ተራስልኝ ክብራትና ክብራን ተመልካቾቻችን የምሽቱን የወቅታዊ ዜና ክፍለ ጊዜያችን ያ ማክሰኞ ምሽት ይዘን ቀርበናል። እንደተለመደው ባበይትና ዋና ዋና ዜናዎች ነው የምንጀምረው። ጠቅላይ ሚኒስትር ያይር ላፒድ በዛሬው ዕለት ወደ ፈረንሳይ በመጓዝ ከፈረንሳይው ፕሬዚደንት ኢማኑኤል ማክሮን ጋር ተገናኝተዋል። ውይይታቸው ያተኮረው ሁለት ርዕስ ነው፤ የሊባኖስ የሂዝቡላ ተጨባጭ ሁኔታና ኢራን ጋር ኃይለ መንግስታት ስለሚያደርጉት የሰላም ድርድር እንደሆነም ታውቋል። ከኢትዮጵያ አዲስ ገቢዎች ወገኖቻችን መምጣታቸውን እንደቀጠሉ ነው። ትላንት ከ140 በላይ አዲስ ገቢዎች እስራኤል ገብተዋል። በኢትዮጵያ ምዕራባዊ ክፍል ዘርን ተኮር ጭፍጨፋ አሁንም ተፈጽሟል። ይህ በዚህ እንዳለም የኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ አህመድ ከሱዳኑ መሪ አብዱል ፈታህ ቡርሃን ጋር በናይሮቢ ተገናኝቶ ተወያይተዋል። ናይሮቢ ውስጥ የምስራቅ አፍሪካ ሀገሮች የመሪዎች ጉባኤ እየተካሄደ ነው። የኮሮና ወረርሽኝ በሽታ አሳሳቢነቱ ቀጥሏል። 13877 ሰዎች በትላንትናው ዕለት በበሽታው ተይዘዋል። 374 ደግሞ ቆስለዋል። ተጨማሪ ማብራሪያ ጋቢ ወርቁ ኮሮና ከሃይፋ። ጋቢ ጤና ይስጥልኝ። ዛሬም እንደዚሁ ቴዲ ግርማይን ለውጣል። ለማንኛውም የተለያዩ መረጃዎች አሉ። ያው ከትላንትና ወዲያ ጋር ስናመዛዝ ነው ቁጥሩ እየጨመረ ነው የተያዙትም፣ ከዛ በተጨማሪም ደግሞ በጽኑ የታመሙትም። አሁ እንግዲህ ፋሲን፣ ኮሮና አሁን እንደምታየው ከሆነ በእውነት በውል ማወቅ አይቻልም። በየጊዜው ምርመራ ስለማይካሄድ ይህ ሁሉ አሁን የምታየው ለምሳሌ 13000 ወደ 14000 የሚጠጋው ይህ ራሱ ከዚያም በላይ ይሆናል። ምርመራ ሲካሄድ ማለት ነው። ምርመራ ከሚካሄድባቸው ቁጥር ለምሳሌ ወደ 40% የሚሆነው ይዘውት ያለ ሁኔታ ያለ እንግዲህ ኮሮና መያዛቸውን የሚያሳይ ሁኔታ ነው የሚታየው። ሌላው በጽኑ የታመመ በየጊዜው እየጨመረ መሄዱ እንደገና የሞት ቁጥርም በእርግጥ በዚህ በ16 ሰዓታት ውስጥ ማንም ሰው አልሞተም የሚል አሁን እንደሚታየው ከሆነ ግን 10984 የሚሆኑ ወረርሽኝ በሽታ መሞታቸውን ያስታውቃል። ምናልባት ከዚህ ሳምንትሽን ያልፋል የሚል ግምት ነው እንግዲህ ባለው በጽኑ የታመሙት በምናይበት ጊዜ መገመት የሚቻለው። ሌላው ፋሲል፣ አሁን የአሁኑ ዙኛው የኮሮና ወረርሽኝ በሽታ ዙር ለየት የሚያደርገው ምንድን ነው? ምንም አይነት የለም በመንግስትም በኩል እንዲሁም ደግሞ በጤና ጥበቃ ጽህፈት ቤት በኩል ምንም አይነት መመሪያ የለም። በተለይ ሆስፒታል ላሉት ለጤና ጥበቃ ባለሙያዎች ተሰጣቸው መመሪያ ስለሌለ በኮሮና ወረርሽኝ በሽታ የተያዙት እዚያው ልክ እንደ ሌሎች ታካሚ አብረው በአንድ በኩል ብቻ እነሱን አሰባስበው ሕክምና እየሰጡ ያለበት ሁኔታ ነው ያለ። በዚያም ደግሞ ኮሮና ወረርሽኝ በሽታ የተያዙ ሰዎች እንዲሁ ተነስተው ወይ ቦታ የሚዘዋወሩበት ሌሎችን ታካሚዎች ደግሞ በዚህ በኮሮና ወረርሽኝ የሚያስዙበት ነው። እንደገናም ሌሎች የኮሮና ወረርሽኝ በሽታ የሚሰጡ የህክምና ባለሙያዎች ነርሶች እና ሌሎችም ዶክተሩ በዚህ ላይ ከፍተኛ ስጋት እንዳላቸው ነው እየተናገሩ የሚገኘው። ምክንያቱም ታካሚ ወይም የኮሮና ወረርሽኝ በሽታ ያለው እሱ ድሮ እንደነበረው አለበት አለበት ዝግ በሆነ ቦታ ነበረ። አሁን ግን እንደ ልቡ የሚዘዋወርበት ይህም በሽታውን የበለጠ ሊያደርገው ይችላል ማለት ነው። ከዚህ ላይ ያለብን ምናልባት ከዚያ ላይ ያለውን ማድረግ ያስፈልጋል። ስለዚህ አሁን የኮሮና ወረርሽኝ በሽታ በምንመለከት ከድሮ ከነበረው ትንሽ ውስብስብ ያለ የሆነ ጉዳይ እንደሆነ ነው የሚያሳየው። ኦኬ። በአንጻሩ ደግሞ ትናንትና ሽሎሞ በዝግጅታችሁ ሽሎሞና ጋቢ ለምሳሌም ኔት ስልጣናቸውን የለቀቁት ጠቅላይ ሚኒስትር ከጤና ጥበቃ ሚኒስትር በኮሮና ስላደረጉ ጥረትም ሽልማት ተቀብለዋል ብላችሁ ነበር። የጊዜ ሁኔታ ስለሌለው ትላንት ያላችሁት ይበቃል፣ ዝርዝር ውስጥ መግባት አልፈልግም። አመሰግናለሁ ለጊዜው። ተመልሰን እናንተ እንገናኛለን በሌሎች ዜናዎች። መጽናኛ ነው የተቀበሉ መጽናኛ የመሰናበቻ መጽናኛ።
ኦኬ፣ የሌሎች ዜናዎች ስናልፍ የቀድሞ ጠቅላይ ሚኒስትር ቢንያሚን ነታንያሁ የተወነጀሉበት ችሎት በዛሬው ዕለት ታድሷል። የዛሬው ችሎት ያተኮረው በክስ ፋይል 1000 ላይ እንደሆነም ለማወቅ ተችሏል። የአሽዶድ ከተማ ነዋሪ በእህቱ ላይ የጾታ ትንኮሳ ፈጽሟል በመባል በቁጥጥር ስር ውሏል። በሌላ በኩል ደግሞ በሉድ ከተማ በባለቤቱና በልጁ ላይ ድብደባ በፈጸመ ግለሰብ ላይ ክስ ተመስርቷል። ግሪክ ውስጥ በስህተት በቁጥጥር ስር ውሎ የነበረው እስራኤላዊው ዳቪድ አሽከናዚ ከእስር መለቀቁ ተገለጸ። ወደ ውጭ ሀገር ዜና ከማለፋችን በፊት ደግሞ ወለድ መጨመሩ የቤቶችን ዋጋ ሽያጭ ሊቀንስ እንደሚችል የብሔራዊ ባንክ ገዥ ጠቆሙ። ነገር ግን ጊዜ ፈጃል ብለዋል። የዋጋ የመቀነሱ ጉዳይ የቀድሞው የገንዘብ ሚኒስትር ዩቫል ሽታይኒጽ ደግሞ ከፖለቲካ ዓለም መሰናበታቸውን አስታውቋል። ዩቫል ሽታይኒጽ በተለያዩ ሚኒስትር ቦታዎች በሊኩድን ፓርቲ በመሞከር ሲያገለግሉ ቆይተው ነበር። ከፖለቲካ ለመሰናበታቸውንም ለቀድሞ የእስራኤል ጠቅላይ ሚኒስትር እና ለሊኩድ ፓርቲ ሊቀመንበር ቢንያሚን ናታንያሁ ማሳወቃቸውንም ገልጸዋል። ወደ ውጭ ሀገር ዜናዎች ስናልፍ ተመልካቾቻችን፣ ግሪክ ውስጥ በስህተት በቁጥጥር ስር ውሎ የነበረው እስራኤላዊው ዳቪድ አሽከናዚ ከእስር መለቀቁ ተገለጸ። ሌላው የውጭ ሀገር ዜና ደግሞ በአሜሪካ ቺካጎ በነፃነት ቀን አሜሪካውያን ሐምሌ አራት ቀን የነፃነት ቀናቸው ነው። ሐምሌ አራት ቀን የረፍት ቀናቸው ነው። በደስታ በፈንጠዝያ የሚያሳልፉበት ቀን ነው። በዚህ ቀን በቺካጎ በተደረገ ዝግጅት ላይ አንድ የ22 ዓመት ነጭ ወጣት በከፈተው ተኩስ ስድስት ሰዎች ህይወት አልፏል። ድርጊቱን ፕሬዚደንት ጆ ባይደንም በጥብቅ አውግዘዋል። ይህንን አለግባብ ሰው ተነስቶ ከመሬት ተነስቶ አለምን ምክንያት የመጨፈጨፉን ጉዳይ በማስመልከት የመሳሪያ አገዛዝና ቅነሳን ጉዳይ በማስመልከት የአሜሪካ ኮንግሬስ እና ሴናት ህግ ለመደንገግ የሚያደርጉት ጥረት በበቂ ሁኔታ እስካሁን ድረስ ግብ አልመታም። ሁላችን ይህን እናውቀዋለን። አበይትና ዋና ዋና ዜናዎችን ይመስላሉ ተመልካቾቻችን። ማስታወቂያ እንወጣለን። ስንመለስ እንግዲህ እንደተለመደው የተለያዩ ውይይቶች ይጠብቁናል። ማስታወቂያ ክቡራትና ክቡራን ተመልካቾቻችን ከማስታወቂያ ተመልሰናል። ወገኖቻችን ከኢትዮጵያ መምጣታቸው ተጨባጭ ሁኔታ ተግባራዊ እየሆነ ነው። በትላንትና ሁለትም ከ140 በላይ የሚሆኑ ወገኖቻችን እስራኤል ገብተዋል። ይህም በማስመልከት አቶ ሞቲ ሙላትን ከናታንያ እናነጋግረዋል። ጤና ይስጥልኝ አቶ ሞቲ። ጤና ይስጥልኝ አቶ ፋሲል፣ እንዲሁም ተመልካቾቻችን በሙሉ ለነጋቢ፣ እንዲሁም ለእናንተ ለአሰጋጆች በሙሉ ቃል በገባ ነው መሰረት ያው እንደገና እያነጋገርን ነው። እንግዲህ በህዝቡ ዘንድ ያለው ደስታ እንዴት ነው? አዲስ ገቢዎቹ የመምጣታቸው ሁኔታ፣ ወገኖቻችን የመምጣታቸው ሁኔታ፣ የመቀጠሉ ሁኔታ በጣም ጥሩ ነው። በመጀመሪያ የእስራኤል አምላክ የተመሰገነ ይሁን። ሶሩን እንዳናዛባ ፍርድ እንዳናዛባ ሶሩን ለቀን የእስራኤል አምላክ እግዚአብሔር ይጠብቀን። በጣም ደስ የሚል ነገር ነው። ደስተኛ ነን፣ በእውነት በአሁኑ ሰዓት ደስተኛ ነን። ህዝቡም በደስታ መልክ ነው ያለው። ባለፈው የትላንት አርብ ሳምንት በፊት በ24 ቀን በነበረው ስብሰባም ህዝቡ ደስተኛ እንደነበረ፣ ስለ ወገኖቻችን ጉዳይ እየተብራራ ሁሉ ሰው ሲያንቆሻቁሽና ሲያንቋቋ የነበረውን ገለጥ ያለ ማብራሪያ በአባታችን በዶክተር አማካኝነት ህዝቡ በሙሉ ሲፈልገው የነበረውን ስብሰባ አግኝቶ ችግሩን በሙሉ ተረድቶ ስለሄደ ስላዳመጠም ስለሰማም ችግሩ የት ላይ እንዳለም ችግሩስ እንዴት እንደሚቀልም ሁሉን ተመልክቶም ሰምቶም አዳምጦም ሂዷልኝ። ያው በየቤቱም በሰላም እንደደረሰ ከዚህም በፊትም ተነጋግረናል ህዝቡ ጋራ። ይኸውልህ ላቋርጥህና ይቅርታ አቶ ሞቲ፣ አንተን ዋናው የምናነጋግርህ ምክንያት የህብረተሰቡ ውስጥ ከፍተኛ ሰሚነት ያለህን እና ህብረተሰቡ ያለበትን ተጨባጭ ሁኔታ በከፍተኛ ሁኔታ የምትከታተል ነህ። በተለይ በዋትሳፕ ደረጃ በአሁኑ ወቅት ያለው እንቅስቃሴ እንዴት ነው? በዚህ ጉዳይ ህብረተሰባችን አሁን በጣም ደስተኛ ነው። ምክንያቱም ከአንድ ጊዜ ሁለት ጊዜ በነበረው አፍጋና ላይ ውጤት ተገኝቶበት ወገኖቻችን መንገድ ተጀምሮ እንደ ሁሉም ሀገር በጀምላ ባይመጡም የተወሰነ ውሳኔ በመንግስት ደረጃ ተሰሚነት አግኝቶ
ባጀቱም ሁሉ ማልፎ ወገኖቻችን እየመጡ ከእናት አባታቸው ተህት ወንድማቸው ታክስት አጎታቸው ጋር እየተገናኙ ነው ያለ። በትላንትናው ዕለትም ያው ከ150 በበላይ ወይም 50 በበታች እንደደረሱልን ነው። በሰባት ቀንም እንደዚህው እንደሚቀጥሉ ነው እና የህዝቡ ሁኔታ ያው በዋትስአፕ እኛም ግዜም በ2014 አንስተን በግሩፕ ላይ ያለነን ስለዚህው ትግልት ብቻ እንጂ ስለሌላ ነገር የለም። ስለወገኖቻችን ነው ይትግልት። ይህ ትግልትም ያው ፍሬ ያፈራ ውጤቱን ያያየነን ወገን እየተገናኘ ነው ያለ። በዚህም እንቀጥላለን። ገና እዚህ ላይ አቶ ሞቴ ቴሌቪዥኑን በማስመልከት በዚህ ጉዳይ የሚሰጡ አስተያየቶች አሉ። በተለይም ወገኖቻችን የመምጣት ሁኔታ እንዴት ምን አይነት አስተያየቶች ነው የሚሰጡት? ካንተ መጠየቅ ስለፈለግን ነው። ቴሌቪዥን እንዴት ነው? የአልቲቪው ነው? አዎ አይቲቪ ማለታችን ነው። አይ አንዳንዶች እንግዲህ ማየትና መስማት ያልፈለጉ ሰዎች ካሉ ህዝቡን ግራ ተማጋባትና ህዝቡን ተማወናጀብ ራሳቸው እንደ ፍላጎታቸው ማድረግ ይችላሉ። ብዙ ወሬዎች ይሰማሉ። ኢንተሌቪዥን ጣቢያ መዝጋት ይፈልጋል ያስፈልጋል። እንደገና ደግሞ ቴሌቪዥን ጣቢያው የተለያዩ ስሞችን ይቀባሉ ይሰጣሉ። እነዚህ ሰዎችም ምክንያቱም እንግዲህ ኩታራ አለ አይደለ፣ ላም ስንጠብቅ ጭቃው ክተን እንደገና ጋግረን እንደምናፈርሰው ያሉ ሰዎች ናቸው። እንደዚህ ያለ ጨዋታ የሚጫወቱ በተለያዩ ግሩፖች ነው ያሉና እኛ ይሄንን እንኳን ልብ አንለውም። ዋናው ግን ለነሱ ጎስጓሽ የሆነ ሰው ልብ ቢሰጠውና ይሄንን ሰምቶ ለሚመጣው ጊዜ ምን ይገጥመኛል ማለት ያስፈልጋልም ያስችላልም። ጎስጓሽ አላቸው እነዚያ በዋትስአፕ እንትን ያሉ ጎስጓሽ ስላላቸው እንጂ ጎስጓሽ ባይኖራቸው ይህን ያህል ነገር አይፈተኩትም ነበረ። እና ከዚህ ላይ እኛ ስለዚህ እኛ ለእነሱ ቦታ ማንሰጣቸው ከኩታራ ጨዋታ ያላነሰ ጨዋታ ነው የሚጫወቱት። ምክንያቱም አንድ ሰው ገበያ ወጥቶ ሲሄድ ለብሶት የሄደውን ልብስ በትክክል እንደለበሰው አውሎ ማምጣት ያስፈልጋል። እንደነዚህ ያሉ ሰዎች ግን የለበሱትን ልብስ በትክክል አዝረው ምሸት ወደ ቤታቸው ማደርሱ ሰዎች ይመስሉኛል። ዜን አይነት አወጃ የሚያውጁ ያሚሁን ይህም ነገር አይበግረንም። የፈለገውን ጥላቻ ቢያደርጉ ቢያጥላሉ ሰውን ቢጠሉም ራሳቸው የተጠሉ መሆኑን ዘንድ ደግሞ መርሳት የለባቸውም። ሰው የሚጠላ ሰው ራሱ የተጠላ ነው። ምክንያቱም ሰውን ብቻ ጠልቶ አይደለም የሚቀረው ራሳቸውም ይጠላሉ በህዝቡ ዘንድ እና ስለዚህ ልብ ቢሰጣቸው በጣም ጥሩ ነው። ሌላው የተለያዩ ነገሮችን ይላሉ። በጋዜጠኛዎች ጉዳይ የላቸው ማስታወቂያ የላቸው መንግስት አወቃቸው ብዙ ወዘታዎች ነገር ይባላል። ይህን እየሰማንን በዋትስአፕ እኛም መልስ ማንሰጥም። ምክንያቱም ለእነሱ መልስ መስጠት ጊዜ ማባከን ነው። ይህን ይመስላል። እዚህ ላይ የመጨረሻው ጥያቄ አንድ የላክልን መልእክት አለ። ለብዙ ጊዜ ያህል ቤተሰቡ ያልመጣለት ቤተሰብ አለ ብለናል። እስቲ በሰላሳ ሰከንድ ብትጠቁመን እና ወደፊት ውይይት ስለምናደርግበት ማሳሰቢያ ብሰነዝር በዚህ ጉዳይ ላይ። አዎ እነዚህ ቤተሰቦች በእውነት እናት አባት እዚህ እስራኤል ሀገር ያሉ እህት ወንድሞች በጠቅላላ እስራኤል ሀገር ያሉ አንዲት ከዚያ ጎንደር ብቻ ያለች 2017 ላይ ፎርሙንም እንደ ህዝብ ሞልታለች። በኤምባሲ ከአንድ ሺህ ሰዎች ጋራ ተጠሩት ጋራ ተጠርታ ነበር። ሁሉን ነገር ተፈርማ ጨርሳለች እስከነ ልጆቿ። እንግዲህ እርግጥ ያው ብቻ በውስጥ የማውቀውን እንጂ ወይም ቅርብ ዘመዴ ወይም አህቴ ወይም አባቴ ወይም እናቴ ሆኖ አይደለም። ለነገር ግን የሚያለቅሱት ልቅሶ ችግሩ ከሰውየው እንዳያቸው ደካማ መሆናቸው ካይናቸው ተውዱ ነገር እና እንደነዚህ ያሉ ሰዎች በመጀመሪያ ቅድሚያ የሚሰጣቸው ወላጅ ከዚያ ያለው ተብሎ ነበር። በመጀመሪያ 2017 ላይ ልጅ ያለው ሲባል ልጅ ከዚህ ሀገር እንዳለች መረጃውም አለኝ። በብርሸባ ከተማ የምትገኝ ልጅ አለቻት። የዚህ ሰትዮ እናት አባትም እዚህ ናቸው።
እህት ወንድምም በሙሉ ተዚህ ነው። አንዲት እሷ ብቻ ናት ተነጥላ ቀርታለች ነው የሚሉት። እና ስለዚህ አቶ ፋሲል በዚህ ብቻም አይደል፣ ብዙ በጎንደር ውስጥ ሽማግሌዎች ምርኩዝ የያዙ አይናቸው የደከመ በመሪ የሚሄዱ እንዲሁም ወጣቶች ደግሞ በእግራቸው የደቀቀ በጋልጋል የሚሄዱ ብዙ ነገሮች ምልክት ይመጣልኛል፣ ተጎንደርም ሆነ አዲስ አበባ። ይህ ነገር በጣም አንተን እንትን አይሰጥህም፣ ምቾት ነገር አይሰጥህም። የህዝቡ ሁኔታ ሲጨነቅ ስታየው በየዋጻው በየመንገዱ ስራ አድሮ እያንጎላቸ ሲመለስ ምን ሲል እንትን ይልሃል፣ በጣም ወደ ሌላ ነገር ይወስድሃል። እና ስለዚህ እስካሁን ድረስ ያው ህዝቡን አይዟችሁ እያለን በየዋጻውም በመገናኛም በዚህም ስንጫወትም ምን ስንልም ብዙ ነገሮችን አይዟችሁ ነው የምንለው። ስለዚህ መቼም አይዞ ቤት አይሰራም እንጂ የራብ መድኃኒት አይሆንም እንጂ አይዟችሁ በጣም ጥሩ ነው። አንዳንዶች ደግሞ አውቀው ደግሞ ሰውን ለሐጼም ያገዋሉ፣ ለስኳር በሽታ፣ ለደም ግፊት፣ ለተለያየ ነገር ያጋልጣሉ አንዳንድ ሰዎች። እነዚህ ያሉ ሰዎች ምክር ተሰጧቸው ወደ ህዝቡ ልባቸውን ቢያዞሩ በጣም ጥሩ ነው ነው ምለው። አቶ ሞቲ በጣም በጣም አመሰግናለሁ ስላነጋገርከን። ወደሚቀጥለው ውይይት ከማለፊያ በፊት በጣም አመሰግናለሁ፣ እግዚአብሔር ይስጥልህ ስላነጋገርከን። ወደሚቀጥለው ውይይት ከማለፊያ በፊት ጋቢ ከኛ ጋር ነህ? ፋዜ እንግዲህ 30 ሰከንድ ውይይቱን ተመልክተዋል። ምን ተገነዘብክ? ይህን ጉዳዩን በሰፊው አንተም ተከታተለዋለህ። በእውነት በመጀመሪያ ወገኖቻችን መምጣቱ በጣም ጥሩ ነው። ወደዚህ የሚመጡት እነሱም ከአያሌ ዓመታት በኋላ እዚህ መግባታቸው በጣም ያስደስታቸዋል። ቤተሰቦች የሚጠባበቁ የነበሩት አሁን በከፍተኛ ደረጃ ይደሰታሉ። ሌላው ግን በዛሬው ዕለት ፋሲል ወደ 10 የሚጠጉ ስልኮች አስተናግጄ ነበር፣ ሰዎች እየደወሉ ማለት ነው። እነሱ እያለቀሱ ነው። የኔ ልጅስ አዲስ አበባ አሁን አሉ፣ ይህን ያህል ዘመን ተቀምጠዋል፣ እስካሁን አልተጠሩም። አሁንም በጎንደር አሉ፣ 6 ልጆች አሉኝ፣ እነሱስ እንዴት ነው? በዚህኛው ደግሞ ሁሉም በሙሉ መጥተው አንዲት ልጅ ብቻ ቀርታብኝ፣ አንድ ልጅ ብቻ ቀርቶብኝ የሚሉ በጣም ከፍተኛ ሮሮ ያለው ሁኔታ ነው የነበረ። ሌላው ትልቁ ችግር ምንድን ባጭሩ፣ ሚስራ ዳፕኒም ለዚህ ሁሉ መልስ አለመስጠቱ እና ሰዎችን በስልክ ባለማስተናገዱ ምክንያት ሰዎችን ጭራሽ የበለጠ ውጥረት ውስጥ እንዲገቡ አድርጓቸዋል። ኦኬ፣ እንመለስበታለን ይህን ጉዳይ ወደፊትም። ያው የመጀመሪያውና ትልቁ አጀንዳችን በጣቢያችን እሱ ስለሆነ አሁን ደግሞ ወደ ትንሽ ለየት ወዳለ ርዕስ አልፋለሁ። ያው የሚገናኝበት ብዙ መንገዶች አሉ። የበጋው የትምህርት ቤት ረፍት ተጀምሯል። ይህን በማስመልከት ዶክተር መልካሙ ያዕቆብን የትምህርት ዜናዎች ተንታኛችን አነጋግሯሉ። ጤና ይስጥልኝ ዶክተር መልካሙ። ጤና ይስጥልኝ አቶ ፋሲል። አንተ እረፍት ወጣህ ማለት ነው? ዛሬ ከዙም ስለራክ ብዬ ነው። ጭራሹን ወጣህል ማለት ነው? እረፍት አልወጣሁም። ተማሪዎቹ እረፍት ቢወጡ እኛ የሚቀጥለውን የትምህርት ዘመን ማዘጋጀት፣ አዳዲስ መምህራንን መቅጠር፣ አዳዲስ ተማሪዎችን መመደብ እና ለዛ ነው በጣም ጥበት አለ። በዚህ ቢያንስ እስከ 15 ቀን እስከዚህ ወር ድረስ ያለፈውን አመት ማጠቃለያ እንዲሁም ደግሞ የሚመጣውን እቅድ ማውጥ ከዛ አሁን በተለይ አዳምጫለሁ የተናገሩትን ከእኛም አመጣጥ ጋራ የእኛሞች የሚመጡትን አሁን ባለፈው አመት የመጡትን ወደ እኛ ትምህርት ቤቶች ተቀብለን እያስተናገድን በሚቀጥለው ሳምንት ጀምሮ ትውውቅ ያደርጋሉ። ከትምህርት ቤት ሰራተኞች ወላጆችም ልጆችም ይመጣሉ። እና በዛ ላይ ነው ያለን። የትኛው ትምህርት ቤት ይሻላል? እኔም ማስበው በጣም ጥሩ ችሎታም ስላላቸው ለወደፊት ከፍተኛ ውጤት የሚያመጡበት ትምህርት ቤቶች ወደዛ መግባት እንዳለባቸው፣ አንዳንዶቹ ደግሞ የሴቶችና የወንዶች ብቻ የሃይማኖት ትምህርት ቤቶች ብቻ ይማሩ፣ እንደዚህ አይነት አለን። ሁልጊዜ ከዛ ነው ማሩት። ነገር ይሄን ጉዳይ በተመለከተ አንድ ቀን ሰፋ ያለ ውይይት እናደርግበት። ለምሳሌ ከኡክራይና፣ ከራሻ፣ ከተለያየ ቦታ ሲመጡ የሚፈልጉበት ትምህርት አይነት የመምረጥ እድል አላቸው። እኛ ላይ ችግር አለ ነው ትለኛለ። ትምህርትም ተለምኖ ስለሆነ ትምህርትም ተለምኖ አልከው። ትምህርቱም አንድ ጊዜ ጥሩ ቦታ ለማድረግ ብዙ ጦርነት ነው ማደርገው እና ይሄም አይታወቅም። ህዝቡ በደንብ እንዲያውቀው አይመስለኝም።
እኛ ቃል እንገባለን መንገድ ያለበት ቦታ ቢማሩ በጣም ጥሩ ውጤት የሚያመጡ ልጆች ያሉት። ኦኬ ቃል እንገባለን። ይሄንን ማስመልከት ውይይት እናደርግ ምንም ችግር የለም። እዚህ ላይ ወደ ጋቢ ከማስተላለፈ በፊት ለጥያቄ የባልደረቦችህን የጋቢና የሽሎሞን ዝግጅት ትላንት ተመልክተሃል? በጣም በጣም ነው ደስ የሚለው። ስጦታቸውን በተለይ እኔ ላይክ አደርጋለሁ በጣም በጣም። አሁን እኮ ችግሩ የእነሱ የድሩ ሽማግሌዎችም ሳይሆኑ አይቀሩም። ሁለቱም ተኮራርፈዋል። ቃል ተገብተው ነበር አንድ አመት ነው ያገለገለ ብለህ ስጠይ እርዳታ ብሎ ነበር አንደኛው። አሁን ሁለቱም ሆድና ጀርባ ሳይሆኑ አልሰጥህም ብሏል አይደለ? የሚያስተምር ደስ የሚል ያው ብዙ ጥያቄ ነበረ እንዲያውም ለሁለቱም ጋቢ አልተሸነፈም። ሽሎሞም ይታገላል እና በጣም ቆንጆ ፕሮግራም ነው። ይጋብዘዋል። አንድ ጊዜ ደግሞ ያው አንተ ፖለቲካ ውስጥ ባትገባም በአጠቃላይ ስራ ነው። አዎ ትጋበዛለህ። እስቲ እባካችሁ ብዬ በአንተ ስሞኝ እለምናቸዋለሁ። እንዴ በጣም ደስ ይላል። ግን በጣም ቆንጆ በጣም ደስ የሚል መልእክትን በሌላ መንገድ ማስተላለፍ ማለት ነው እና ይሄ አይቲቪ በየጊዜው በጥሩ ሁኔታ በሁሞር በቀልድም በዚህም አድርጎ ቁም ነገር ማስተላለፉ በጣም ትልቅ እኔ ሁልጊዜ እሱ አያመልጠኝም። ኦኬ ጋቢ የበጋውን ረፍት በማስመልከት ተመስግነሃል? አሁን ጥያቄ ውስጥ አሁን እንግዲህ ምስጋና ቢቀጥል ጥሩ ነበር። እና እንግዲህ በመጀመሪያ ጤና ይስጥልኝ ዶክተር መልካሙ፣ ብዙ ጊዜ አልተነጋገርንም። እንዴት ነው እንግዲህ የበጋውም ልጆችም ረፍት ወጥተዋል። አንዳንዶች ያው እስከ አምስተኛ ክፍል ያሉትኝ ኬተና ወይም ደግሞ በበጋው ጊዜ በረፍት ጊዜ የሚሰጣቸው ሌላ ልዩ ትምህርት አለ። ሌሎቹ ደግሞ ምንም አይነት እንቅስቃሴ የላቸውም። በዚህ ላይ እንዴት ነው ባዳር ትምህርት ቤት ያሉትስ ይወጣሉ? ወጥተውስ እንዴት ነው ከእናንተ ጋር ቀጥታ የሚገናኙበት ወይም በተዘዋዋሪ? አብዛኛዎቹ ጥሩ ጥያቄ ነው። አብዛኛዎቹ የአዳር ትምህርት ቤት ተማሪዎች እስካሁን ወደ ረፍት አልወጡም። በተለይ ተጨማሪ ትምህርት ያስፈልጋቸዋል የምንላቸውን አንደኛ የማህበራዊ ተሳትፎ ያለበት ለምሳሌ አንዱ ትልቁ የውሃ ዋና፣ አብዛኛዎቹ ውሃ ዋና አይችሉም። የውሃ ዋና ኮርስ፣ የተለያዩ ስፖርት። በጣም የሚገርመው የእስራኤል የወጣቶች የእግር ኳስ ቡድን በመሪነት በከፍተኛ ደረጃ ላይ ከተሳተፉት ውስጥ አራቱ የአዳሪ ትምህርት ቤት ተማሪዎች ናቸው። ሚክቬ እስራኤል በእውነት ትልቅ ዜና ነው ይሄ ነገር። አዎ። እና በተለይ የእኛም ከእኛ ብራቸው የተወለደም ሌሎችም አሉ። በአጋጣሚ ትምህርት ቤቱ እኔ የትምህርት ቤቱ ተቆጣጣሪ ነኝ የዚህ የስፖርት ትምህርት ቤት እና ትልቅ ደስታ ነው። በአውሮፓ የወጣት ቡድን ሁለተኛ ደረጃ ይዘው በመምጣታቸው የሚያስመሰግን ነው። ሌላው ለምሳሌ እንደ ካምፕ ነገር በመውጣት ፊልድ ነገር በመውጣት ሀገርን በማየት ማአት ነው። እኔ ማአት ፎቶግራፍ ይልኩልኝ ከሄዱበት ከተለያየ ቦታ እና በዚህ አጋጣሚ ደግሞ የምናሳስበው የውሃው በጣም አደገኛ ነው። ዋና የማይችል ወይም ደግሞ ያለ አዋቂ በወንዝ ደርቻ ወይም በውሃ ደርቻ እንዳይቀርቡ ቤተሰብ መጠንቀቅ እንዳለባቸው፣ ከዛ ደግሞ መኪና ጠይቆ ማለት የማያውቁት ሰው ጋር መኪና ጠይቆ ካልሆነ ቦታ መሄድ አደገኛ እንደሆነ፣ ሁለተኛ ደግሞ በሳይክል ላይ ያለው እሱም አደገኛ ስለሆነ ወላጆቹ ሰፋ ያለ እንክብካቤና ቁጥጥር እንዲያደርጉ በዚህ አጋጣሚ ላሳስብ ፈልጋለሁ። የበጋው ወራት ረፍትም ነው፣ የትምህርት መጠናከሪያም ነው። ለሚመጣው ዓመት የትምህርት ዘመን ደግሞ ቅድመ ዝግጅት ማድረጊያ ነው እና ሁሉን በጨዋታ ማሳለፍ ሳይሆን ተመልሰው ደግሞ ደብተራቸውን መምህራን የሰጧቸው ሰርቲፊኬት አለ። በሰርቲፊኬቱ ላይ ምን ማሻሻል ምን ትምህርት ላይ መበርታት እንዳለባቸው እና አለፍ አለፍ ብለው ደግሞ በአስርት ጊዜያቸው መስያነቡ የበለጠ አእምሯቸው ዳብሮ ወደሚቀጥለው የትምህርት ዘመን በሰላምና በጥሩ ሁኔታ መምጣት ይችላሉ። እኛ ክፍት ነው ትምህርት ቤቱ መስሪያ ቤቱ ለሚያስፈልገው ጥያቄ በሙሉ አስቀድመው
ትምህርት አንድ ልጅ በሚሄድበት ጊዜ መሄድ የሚፈልግበት ጊዜ በደንብ ማጣራት አለባቸው። እቃ እንኳን ሲያስቀምጡ ሩብ ቦታ እንዲገኝ ተደርጎ ነው የሚቀመጠው። ልጅ ደግሞ የወደፊት ህይወቱን የሚወስነው ትምህርት ቤቱ፣ የትምህርት ቤቱ መምህራን ከወላጆቹ ጋር በመተባበር ስለሆነ ትምህርት ቤትን የመምረጥ ሙሉ መብት አላቸው እና ይሄንን ሂደው ማየት ከዛ ማን ተምሮበታል የሚለውን መረጃ መሰብሰብ በጣም አስፈላጊ ነው። ይሄ የመጨረሻ ጥያቄ ለማጠቃለያ፣ የመምህራን ማህበር ዋና ጸሐፊ ወይም ሊቀመንበር ያፋ ቤን ዳቪድ አሁንም ያቱ ነው ስምምነት ካልተደረሰ ትምህርት ቤቶች ላይ ከፈቱ ይችላሉ እያሉ ነው። አዳዲስ ነገሮች አሉ በዛ አካባቢስ? ከዛ በኋላ እስካሁን ምንም የተደረሰ ስምምነት የለም። ያው የመምህራን ማህበር ሊቀመንበር ዛቻው እንዳለ ነው። እንግዲህ ይሄ ነገር የበለጠ አሁን በአጋጣሚ ሁሉም ወደ ረፍት ስለሄደ መምህራንም፣ ወላጆችም፣ ተማሪዎችም ውጭ ሀገር የሚሄዱ ስላሉ የሚያዩት ትክክለኛ ህዝቡ መጨናነቅ በሚጀምርበት ሰዓት ማለት ነው እና በሚቀጥለው የነሐሴ ወር አጋማሽ ላይ ይሄ ነገር የበለጠ ከፍተኛ በዛም ጊዜ የዜና መሰራጫም ትኩረት ስለሚሰጡት ለዛ መሰለ የሚጠብቁት። ግን ነገሩ እልባት አላገኘም። ገና ትምህርት እኛም በትምህርት ሊከፈት ላይከፈት ይችላል የሚልም ፍራቻ አለ። ያም ሆነ ይህ ግን ትምህርት ሚኒስቴር ሁሉን የሚያስፈልገውን ነገር ማዘጋጀቱን፣ ትምህርት ቤቶች የሚታደሱትን፣ ወንበር የሚቀያየሩትን፣ ይሄን በሙሉ በስራ ላይ ያለው መምህራንን ማሰልጣ፣ በተለያየ ሙያ ያሉትን ለስልጠና የሚወጡበትን፣ ይሄ በሙሉ ዝግጅት ላይ ነው እና ይሄ የሚቀጥለው ወር እስከሚጥለው ነሐሴ ወር ድረስ የቅድመ ዝግጅት ሂደት ካሄድበት ወር ነው። በዚህ አጋጣሚ ለተማሪዎቻችንና ለወላጆች ሰላምና ጸጥታ የሰፈነበት የበጋ ወራት ምንለን። ሌላው ደግሞ ኮሮና አልጠፋም። በዛ ላይም ትክክል የሆነውን ስርዓት እንዲጠብቁ በጣም አስፈላጊ ነው። ኮሮና አለ። ምንም እንኳ ማስክ አድርገው በየቦታው እንትን ባይሉም ብዙ ህዝብ በሚሰበሰብበት አካባቢ ሽማግሌ ቤተሰብ ያላቸው ወይም ደግሞ የተለያየ በሽታ ያላቸው በቀላሉ ሊጠቁ ስለሚችሉ ልጆችን ከተለያየ ቦታ ቆይተው በሚመለሱበት ሰዓት ጥንቃቄ ሊያደርጉ በጣም አስፈላጊ ነው። የቤተሰብን ደህንነትና ጤንነት መጠበቅ ይችላሉ። እኛ አለን። ለሚያስፈልገው ጥያቄ በሙሉ የት እናገኛ እንዳይባል አይቲቪ አለ። ብዙ ብዙ መንገድ ስላለ የአይቲቪ ቡክ አለ እና በዛ ማግኘትና ውይይት ማድረግ ይቻላል። ነው እንግዲህ ለጊዜው ያለው። ዶክተር መልካሙ ያዕቆብ በጣም አመሰግናለሁ። ጋቢ ለጊዜው አመሰግናለሁ። ማስታወቂያ ጋቢ ከኔ ጋር ትቆያለህ፣ እንመለሳለን። ትናንት ተመልካቾቻችን ከማስታወቂያ ተመልሰናል። የዜና ትንተና 14ኛው ጠቅላይ ሚኒስትራችን ያኢር ላፒድ ስልጣን ላይ ከወጡ ወዲህ ለመጀመሪያ ጊዜ በዛሬው ዕለት ወደ ፈረንሳይ ዋና ከተማ ፓሪስ በመሄድ ከኢማኑኤል ማክሮን ጋር ተገናኝተው ተወያይተዋል። ይህን በማስመልከትና በሌሎች ርዕሶች ከአቶ ሽሎሞ የቀድሞ ክሬስት አባልና እንዲሁም ከጋቢው የፖለቲካ ዜናዎች ቃል አቀባያችን ጋር ውይይታለን። አቶ ሽሎሞ፣ በመጀመሪያ ገና ስልጣን በጀመሩ በሁለተኛው ቀን ምን አስኬዳቸው ወደ ፈረንሳይ? ትንሽ ቀን እንኳን አይጠብቁም ሀገሪቱን ለማረጋጋት? በመጀመሪያ ደረጃ እሳቸው እኮ የውጭ ጉዳይ ሚኒስትር ሆነው ሲያገለግሉ የቆዩና የእስራኤል ሀገር የውጭ ጉዳይ ሚኒስትር እንደመሆናቸው መጠን ለመጀመሪያ ጊዜ አይደለም ወደ ውጭ ሀገር የሚሄዱት። እንዲያውም ወንድም ጋቢ እሳቸው ሁልጊዜ ውጭ ሀገር ነው የሚኖሩ እንጂ እስራኤል ሀገር አይኖሩም እያለ ይጠቀሳል። ዛሬ ምን እንዳለ ታውቃለህ? በቀትር በኋላ የወቅታዊ ዜና ክፍለ ጊዜ 6 ጊዜ በላይ ሄደዋል አለ ፈረንሳይ። ስለዚህ በመጀመሪያ ደረጃ ፈረንሳይ በጣም ወሳኝ ሀገር ናት፣ ሀያላን ሀገር ናት። ለምሳሌ በጣም ትልልቅ ከሚባሉት ሀገሮች ከጂሴቫ ከሚባሉት አንዲቱ ሀገር ናት። ለምሳሌ ዓለምን ከሚያንቀሳቅሱት ሀገሮች እንደ ብሪታንያ፣ አሜሪካ፣ እንግሊዝ፣ ቻይና እንደዚሁም ጃፓን ከእነዚህ ሀገሮች የምትሰየም ሀገር ስለሆነች የፈረንሳይ ሕዝብ እና የፈረንሳይ መሪዎች ደግሞ በተለይ ከአረብ ሀገሮች ጋር ያላቸው ወዳጅነት በጣም የታወቀ ስለሆነ በተለይ ከኢራን ጋር ግንኙነት አላቸው።
ሁሉም የአረብ ሀገሮች በስሜን አፍሪካ ያሉት ሀገሮች አረብ ሀገሮችንም የሙስሊም ሀገሮችንም ወዳጅነት አላቸው፣ ሊባኖንም ወዳጅነት አላቸው። እና አንዳንዴ በጦርነት ሳይሆን ችግርን ወይም ያለውን መፍታት የሚገባ በመነጋገር በዲፕሎማሲ ባሰራር ነው። እና እኔ እንደሚመስለኝ ከሆነ ምናልባት ጠቅላይ ሚኒስትር ናፍታሊ ቤነት በነበሩበት ጊዜ ቀነ ቀጠሮ ተይዞ አሁን ግን የአየር ላፒድ በሚቀይሩበት ጊዜ አውቶማቲክ ኢራን የተደረገው ምክንያቱም መንግስቱ ሲቋቋም እሳቸው አብረው ቃለ መሀል አድርገው ስለነበረ ተለዋጭ ጠቅላይ ሚኒስትር እየተባለ ስለቆየ አውቶማቲካሊ ጠቅላይ ሚኒስትር ቤኔት ውጭ ሀገር ሄዶ ሊያገኛቸው የነበረውን ሰዎች እንደሚያገኙት ሁሉ ለምሳሌ ባይደን ከዚህ ሀገር ይመጣን፣ ግን ባይደን የሚመጣ መሆኑ የተወሰነው በቤኔት ጠቅላይ ሚኒስትርነት ጊዜ ቢሆንም ግን አሁን የሚቀበሏቸው የአየር ላፒድ ይሆናሉ ማለት ነው። ያ ማለት የመንግስት ትራንዚሽን ወይም የስልጣን መተላለፍ ሁኔታ ምንም ችግር አልባ አንዱን አንዱ ሳይሸውደው አንዱን አንዱ ሳይቀልድበት አንዱን አንዱ እሺ እኔ የተለዋጭ ጠቅላይ ሚኒስትርነት ግን አስረክባለሁ ብሎ መጨረሻ ላይ ምርጫ የወሰደ ሰውም አለ። አሁን ይህን ብናገር አቶ ጋቢ ለምን ነው ደጋግሞ የምትናገር ሌላ ስለሚችል ልትዋውና በተደረገው የመንግስት ትራንዚሽን አማካኝነት የአየር ላፒድ አሁን ሚክሮን ለማግኘታቸው ጥሩ ነው። በነገራችን ላይ መጓዛቸው ብቻ ሳይሆን መነገር ያለበት ከዚያ ሄዶ ምንድን ነው የሚወያዩባቸው አጀንዳ የሚለውን ማየቱ የተሻለ ነው። የሚወያዩበት አጀንዳ የሊባኖንን ጉዳይ ይሆናል። የሚወያዩበት አጀንዳ ኢራንን በተመለከተ ይሆናል። የሚወያዩበት አጀንዳ ለምሳሌ ባለፈው እንደሚታወሰው አንዲት የአልጀዚራ ጋዜጠኛ እስራኤል የእስራኤል ሀገር ወታደር ገደላት እያሉ የዓለም ጋዜጠኞች ሲተቹ ከቆዩ በኋላ አሁን ግን በዚህ ሳምንት ውስጥ በወጣው መረጃ መሰረት ለምሳሌ በአሜሪካ መንግስት በተደረገው የጥይት ምርመራ ግን የእስራኤል ሀገር ወታደሮቻቸው የገደላቸው ብሎ መወሰን አይቻልም ስላሉ ማለትም የእስራኤል ሀገር ወታደሮች ነጻነታቸውን እያገኙ ነው። ይህን ጉዳይ በተመለከተ ሚክሮንም ጉዳዩን እንደሚያነሱ ሁሉ ተነጋግረዋል። እና እነዚህ ስራዎች ለሀገራችን ለህልውናችን ለሉዓላዊነታችን አስፈላጊ በመሆኗ ዛሬ የመጀመሪያ ጉብኝታቸው ማድረጋቸው ውጭ ሀገር መሄዳቸው መጀመሪያ ባይሆንም አስፈላጊ ነው፣ ጥሩ ነው። እንዲያውም ጥሩ ውጤት ዘውለን እንዲመጡ ተስፋ እናደርጋለን። ኦኬ ጋቢ መልሳል አረለ ለዚህ አሁን እንግዲህ አቶ ሽሎሞ ምን መልስ ይሰጣል? እዚህ አቶ ፋሲል ምን መልስ ይሰጣል? በተግባር የሚታዩ ነገሮች እኮ ናቸው። አሁን እንግዲህ አቶ ሽሎሞ ጥሩ ነው። አንደኛ መዘርዘሩ ራሱ ጥሩ ነው። ቅድምም ፋሲል እንደጠቀሰው ሰባት ጊዜ ፈረንሳይን እንግዲህ አንድ ሰው አንድ ባለስልጣን በዚች ዓመት ውስጥ ማለት ነው መጎብኘት ማለት ምን አላቸው? ከዚያ ወይም እየተከራዩት ቤት አለ ወይስ ሌላ በምን ይወያያሉ ተብሎ አንዳንድ ሰዎች ራሱ በዚህ ላይ ጥያቄ እያነሱ ያለበት ሁኔታ ነው። በእርግጥ አሁን ያለው የሽግግር መንግስት መምራት ማለት ትልቅ ደስታ ነው። ምክንያቱም አሁን መንግስት ይፈርሳል ብሎ ስጋት የለም። አንዱ ሚኒስተር ያፈነግጣል ብሎ ስጋት የለም። የፓርላማ አባል ያፈነግጣል ብሎ ምንም አይነት ስጋት ስለሌለ እንደልባቸው አሁንም ከዚህ በፊት የጀመሩትን ምናልባት ወደ ክነሴት የሚመጡትና ወደ ፈረንሳይ የሚሄዱት እዚህ ላይ ተመሳሳይ ሊሆን ይችላል። አንዳንዴ ወደ ክነሴት ብዙም አይመጡ እንደማያቸው ከሆነ ማለት ነው። ስለዚህ አሁን ወደ ክነሴት በሚመጡበት ጊዜ አረ እንኳን ደህና መጣቸው የሚባሉበት ሁኔታ ነው ጠቅላይ ሚኒስትራችን ማለት ነው። ይህ ደግሞ አይሰሩም እያልን አይደለም። እንግዲህ ወደ ፈረንሳይ ሄደው ስራ ሊሰሩ ይችላሉ። ግን ወደ ሩሲያ ለምን አልሄዱም ብንጠይቅ፣ ለምሳሌ ያው ወደዚህ አልሄዱ፣ ወደ እንግሊዝም አለ ሌላም ቦታ አለ። ፈረንሳይ ብቻ አይደለም፣ የፈረንሳይነን በር ብቻ አይደለም ማጎድጎድ ያለብን። በጣም አስፈላጊ ብትሆንም ጠንካራ ሀያላን ሀገር ብትሆንም ሌሎችም አሉና ወደዚያ መሄዱ ጥሩ ነው። እንግዲህ አማካሪያቸው አቶ ሽሎሞ በዚህ አድርገህ መልክት ብታስተላልፍልኝ ጥሩ ነው። በአጠቃላይ ግን አሁን ያለው በእውነት ሁለት ርዕሶችነን እነሱን አጀንዳዎች በመያዝ ያው ወደ ፈረንሳይ በመሄድ በዚህ ላይ ውይይት ያካሄዳሉ እየተባለ ያለበት ሁኔታ ነው ያለ። ዋናው የእሱ የጠቅላይ ሚኒስተሩ ስኬት የእኛም ስኬት ነው። ኦኬ፣ አሁን ደግሞ ወደምትወዱት ርዕስ ምንም እንኳ የሚቀጥለው ሳምንት ታሳፉታላችሁ፣ በሐሙስም የወቅታዊ ዜና ክፍለ ጊዜ ልነጋገርበት እንችላለን። የቀድሞ ጠቅላይ ሚኒስትር ናታንያሁ ችሎት ጉዳይ ነው። ዛሬ ፋይል አንድሺ ነው ብለው ምስክርነት ቃል እየተሰጠበት ያለው ስለተቀበሉት ሲጋር፣ ስለተቀበሉት ሚስትየዋ ስለተቀበሉት ሻምፓኒያ
የአርኖን ሚልች የተባለው ሚሊዮነር ረዳት የነበረችው ምስክርነት ቃል ሰጣለች ይባላል። በዚህ ግራ ክንፍ ፍሬሕይወት ዓለምን የሚከተሉ ጋዜጠኞችም ሌሎችም ደስታ በደስታ የተዋጡ መስሎ ይታያል። አቶ ሽሎሞ ኖ ምንም ያስደስት ነገር አይደለም። አቶ ፋሲል በእውነት እንደዚህ አይነት ጥሩ በእውነት ጠንካራ መሪ ተብሎ የሚያታሰቡ ሰውዬ ሴትዮቱ የምትሰጠው ምስክርነት እኔ በደንብ ስከታተሉ እያለው ዛሬ በእውነት አሳፋሪ ነው። እኔ እውነት ከሆነ ማለት ነው እና ሴትዮቱ ስትናገር የዋለችውን እንዴት ስልክ እየደወሉ በተለይ አንዱ የገረመኝ ነገር እንዴት ነው እኔ ወደ ኪዩባ በሄድበት ጉዳይ ነበረ እና ኪዩባ ለሄድ መሆናቸውን ጠቅላይ ሚኒስትር በሚያውቁበት ጊዜ ስልክ ደውለው የኪዩባ 56 እና 54 የሚባለ ሲጋሪዎች አሉ እነሱን መርጠሽ አምጪልኝ ሲባል 56 የሚለውን አላገኝለት ለ54 ብታመጣለት በ54ቱ ለምን ያመጣሽ ብሎ አቁፎ ስልክ ደውሎ ሁሉ ብዙ ጠቅላይ ሚኒስትሩ ራሳቸው ጠቅላይ ሚኒስትር ሴትዮቱ ያለችውን ነው እኔ አይደለም ሴትዮቱ ያለችው እና ከዛ ውጭ ደግሞ ሳራ ናታንያሁ መጣ ከእሷ ከቤቷ ከግል ቤቷ ሁሉ ሻምፓኒያ ከመኪናዋ እየጫነች እንደምትሄድ ሲጋሮ ምን ያህል እንደሚመጣ አርኖን ሚሊችን መጨረሻ ላይ በቃ ሰለቸኝ እነዚህ ሰዎች ሁልጊዜ አምጣ አምጣ እያሉ ምንድን ነው የማደርግ በምትልበት ጊዜ በጣም በምቡካ እንደነበረው በጣም እነሱ ትንሽ ተቸግረው እንደነበረው ያኛው ግን ሚሊችን ባልደረባ ግን ውጭ ሀገር የሚኖረው ግድ የለም ስጣቸው እንዲያውም የኔን የቪዛ ውሰድና እንደፈለግ እየገዘ ስጣቸው እነሱ እስከፈለጉ ለስጣቸው የሚያሳየው ምንድን ነው በእውነት ጠቅላይ ሚኒስትራችን የነበሩት ቢንያሚን ናታንያሁ ሲጋር የሚገዙበት ገንዘብ አጥተው ነው። ሻምፓን የሚገዙበት አጥተው ነው። ሁሉ ነገር ህዝብ የሚከፍለው ነው። ከባልፉር ነው የሚያድሩት፣ ባልፉር ነው የሚበሉት። እና በጣም ይሄ መለ እኔ አይደለም ገንዘቡ ብዛቱ ሳይሆን ባህሪያቸው፣ ጠባያቸው የሚገመገመው ይሄ ነገር ሁሉ በእርግጥ አንተ ለምሳሌ ከጓደኝ ቋቋይ አቶ ፋሲል ከጓደኛ ስጦታ መቀበል ያለ ነው። ምንም ችግር የለም። ጓደኛ የምትሰጠው ግን አንዴ ሁለቴ ሶስቴ ሊሆን ይችላል። ግን እንዴት አመታትን በሙሉ በነፃ ሊቀበል ይችላል? በነገራችን ላይ ገና እኮ ነው ገና ነው ቅድሜን ጠቅላይ ሚኒስትር እኔ ክነገት እያለው ምክትል አፈ ጉባኤ ሁኜ እስክሪብቶ እንኳ የምቀበል ከሆነ ወይም ፎቶ እንኳ የምቀበል ከሆነ አምጥቼ ለበልግ ባለሙያዎች ዲክሌር አድርጌ ከዛ በኋላ ነው ኒሞስ ዘነበረ። እንደዚህ ነው እንደዚህ ነው እንዳደረገው። ገና ጀመርን እንኳ አልጨረስም እያሉ ሰሞኑ ምን ትነጋገሩ? ገና ምስክርነቱ እንኳ ይቀጥላል። ሰኞስ በሽሎሞና ጋቢ ምን ትነጋገሩ? አቶ ጋቢ ሊል የሚችለው ሻምፓኒያናቸውና ሲግር ያልተቀበሉም ነው ጋቢ ይኸውልህ አሁን በአጠቃላይ ይህ ፋይል በሙሉ የፖለቲካ ፋይል ነው የተከፈተው ማለት ነው። በአጠቃላይ የፖለቲካ ፋይል ነው። አሁን አራት ሺህ የሚለውን ነን አቶ ሽሎሞን በጥሞን አሁን አዳምጫለሁ። አራት ሺህ የሚለውን ፋይል ያን ወደዚህ ያገላበጡ መጨረሻ ላይ አቃቤ ሕግ ምን አለ? ክሱን እንደገና ዙረን እንጻፈው አሉ ለፍርድ ቤት ማለት ነው። ፍርድ ቤት አይ አይቻልም አላቸው። እንዴት እንደገና ያቀረባቸውአንዴ አዳምጠኝ አሁን ፍርድ ቤቱ ምን አላቸው? እንደገና ክስ መጻፍ አይቻልም አላቸው። እናንተ ክስ መስርታችሁ አቀርባችኋል፣ ጉቦ ተቀብሏል አላችሁ። ያ ጉቦ ተቀብሏል የሚባለው ሁኔታ ብትንትናው ሲወጣ አሁን ምን አሉ? ይህንን ወደ ጎን እናስቀምጠውና እስቲ ምናልባት በዚህ ደግሞ እንሞክር፣ ብድላችን እንሞክር ብለው ጀመሩ። ደግሞ በዚህ ላይ አሁን እዚህ ላይ ምን አለ መሰለ፣ መጀመሪያ ከሳሽ የነበረችው እሷ ለእንትን ለመርማሪዎች ሂዳ ያቀበለች ይህ ያለኝ ብላ የሄዳ ያቀበለች እቺ አዳስ ክላይን የምትባለው በጣም በከፍተኛ ደረጃ የቢንያሚን ናታንያሁንና ቤተሰቡን የምትጠላና በጥላቻ የምትንቀሳቀስ ሰው ናት እች ሰትዮ ማለት ነው። እና ስለዚህ እሷ ራሷ ለፖሊስ ዕዳ መልካቹና በፖሊስ እንደገና ያለውን መረጃ በሙሉ ይህ ነው መረጃ ብላ ሰጥታ በፖሊስ ተመርቦ እንደገና እሷ ደግሞ ምስክር ሆና ቀረበች። ይህ የሚያሳይህ ምንድን ነው? የሚያሳየው እኮ ራሱ ይህ ምን አይነት ደባ እየተሰራ እንደሆነ የሚያሳይ ነው እንጂ አሁን ይህ እሱማ ከዚህ በፊትስ ጠርሙስ ሽጣለች ሳራ ናታንያሁ በዚህ ክስ ነበረ፣ ጠርሙስ ሰብስባለች በዚህም ክስ ነበረ። አቶ ጋቢ
ይህ ሁሉ አሁን ምን ይበጃል? ለምን ይጠማል? ጋቢም ሽሎሞም እዚህ ላይ እናቆማለን። ይሄ ውይይቱ ሰሞኑን ይቀጥላል። ሁለታችሁም የተለያየ አስተያየት ነው ያላችሁት። አንዱ አንዱን የሚቀበለው መስሎ አይታይም። ስለዚህ መብት በመስጠት በሰፊው እንድትዋዩና ተመልካችም እንዲገነዘብ እናደርጋለን። ለጊዜው በጣም እናመሰግናለን። አመሰግናለሁ አቶ ሽሎሞ። ጋቢ ትቆያለ ከኔ ጋር፣ ወደ ሌላ ውይይት እናልፋለን። እሺ፣ አመሰግናለሁ። አመሰግናለሁ አቶ ሽሎሞ። ተመልሰናል። ክቡራትና ክቡራን ተመልካቾቻችን፣ አሁን ወደ ኢትዮጵያ እያለፍን ነው። ምዕራብ ኢትዮጵያ አሳፋሪና አረመኔያዊ ድርጊት መፈጸሙ እንደቀጠለ ነው። ውይይታችን ከመጀመራችን በፊት አቶ ታዬ ደንዳ አረዶ በጻፈው ጽሁፍ ላይ ትኩረት እናደረጋል። አቶ ታዬ ደንዳ አረዶ ምክትል የሰላም ሚኒስትር ነው። ከዚህ በተጨማሪም ከኦሮሞ ብሔረሰብ አብራክ የወጣ ነው። ተጠያቂነት ይስፈን። ንጹሐን ዜጎች በግፍ ሲገደሉ የሁሉም ጤነኛ ሰው ልብ ያዝናል። ያዘነ ሀዘኑን መግለጹ አግባብ ይሆናል። እኛ ደግሞ እንደ መንግስት የዜጎችን ደህንነትን ማስከበር ትንሹ ኃላፊነታችን ይመስለኛል። ሰላምና ጸጥታ ከሰፈነ ሌላውም ህዝብ ራሱ ይሰራዋል። ነገር ግን የዜጎች ሞት በየቀኑ ይሰማል። ግንቢ ላይ የተፈጸመውን አስነዋሪ ጭፍጨፋ ሳንረሳ ሌላ ጭፍጨፋ በቄለም ዛሬም ተደግመዋል። በነገራችን ላይ ጥፋቱ የማን ነው? ጠያቂና ተጠያቂ ሊኖር ግድ ይላል። ተጠያቂነት ባለመኖሩ አንድ ችግር መቶ ጊዜ ራሱን ይደጋግማል። ይህን በማስመልከት ከአቶ ደርበው ብርቁ ጋር እንነጋገራለን። ጋቢ ወርቆ የፖለቲካ ዜናዎች ቃል አቀባያችን በውይይቱ ይሳተፋል። ጤና ይስጥልኝ አቶ ደርበው። አብሮ ይስጥን። ጤና ይስጥልኝ ፋሲል፣ እንዲሁም ጋቢ። እንግዲህ ያው ሁላችንም እንደምናውቀው ኢትዮጵያ መንግስት በተለይም ጠቅላይ ሚኒስትር አብይ አህመድ በከፍተኛ ሁኔታ ይህን ድርጊት አውግዘዋል። ከዛም አልፎ ተርፎ የጸጥታ ጥበቃ ኃይሎች በአሁኑ ወቅት አካባቢውን እየተቆጣጠሩ ነው ተቆጣጥረዋልም ብለዋል። እስቲ አንተ ባለህ መረጃ መሰረት አቶ ደርበው ያለውን ተጨባጭ ሁኔታ ብጠቅስልን። በቅድሚያ እድሉን ስለተሰጠ አመሰግናለሁ። በመቀጠል ወደ ጥያቄ ስገባ በመሰረቱ አማራ ጠል የሆነ አስተሳሰብ በኦሮሞ ፖለቲከኞች ዘንድ ይዞ የመጣው መዘዝ ነው። እስካሁኗም ጊዜ ድረስ ችግር እየተፈጠረ ያለው አሁን ታዬ ደንዳም ጠቅላይ ሚኒስትሩም የጻፉትን አይተናል። ባለፈው ግንቢ ላይ የደረሰውን አስመልክተው ምንም ነገር ስላላሉ በዛ የደረሰባቸውን ኖ ባለፈው ግንቢ ላይ አስመልክተው ጠቅላይ ሚኒስትሩ ታዬን አልሰማሁም። ጠቅላይ ሚኒስትሩ ሲናገሩ ሰምቻለሁ። ጠቅላይ ሚኒስትሩ ሰጥተዋል አስተያየት አይደለም መስጠቱ ሳይሆን እሱን ተከትሎ በሚዲያዎች በምን አልተሰጠም። አሁን ግን ከዛ ጋር በተያያዘ ብዙ በፓርላማ ስብሰባ ላይ ተናግሮ አልነበረም እንዴ? አቶ ደረበው ይህ በማስመልከት ተናግሮ አልኩ። በፓርላማም እኮ የተነገረው ድብብቆች ነው። በመሰረቱ ባንዲራ ዝቅ ብሎ የሚውልበት የህሊናም ጸሎት የሚደረግበት አጠቃላይ የደረሰው 3000 አማራ በአሰቃቂ ሁኔታ ተገድለው ይህንን ግድያ በማስተባበሩም ከበስተጀርባ እነማን እንዳሉበት የሚታወቅ ስለሆነ እንዲያው ችግሩን ካላወቅ ነው መፍትሄውም ስለማይመጣ ሁኔታዎችን በዛ ደረጃ ብንነጋገር ነው የተሻለ የሚሆነው። አሲል ጥያቄ ካለህ ጋቢ። አሁን በእውነት የኔ ጥያቄ እስከ መቼ ነገር ይቀጥላል ብለህ ታምናለህ? በመንግስትም በኩል ምናልባት በህብረተሰቡ በሁሉም እንደምናየው ከሆነ በየጊዜው እየባሰ እየተባባሰ የሄደበት ሁኔታ ነው። ምን አይነት እርምጃ መወሰድ አለበት ይህንን ጨርሶ ለማምከን ወይም ደግሞ ጭራሽ ለማጥፋት? እርምጃ ሊሆን የሚሻለው አይሆንም እንጂ ሊሆን አይችልም። በመሰረቱ ግን የሚሆን የነበረው ግን የብሔር ፖለቲካ ጠፍቶ የዜግነት ፖለቲካ በኢትዮጵያ ውስጥ ስሪት ሆኖ ሲመጣ ብቻ ነው። አሁን ይሄ ለውጥ 27 ዓመት ህወሓት ቆየ። አሁን ይሄ 4 ዓመትም ሲመጣ ምናልባት ወደ ዜግነት ፖለቲካ ይቀየራል ተብሎ ተስፋ ሲጣል በርካታ ድጋፍም አግኝቶ እንደነበር የሚታወስ ነው። አሁን ግን እነዛ የበፊቶቹ ልጆቻቸውን የተው ይሄ የብሔር ፖለቲካ አስተሳሰብ በተለይም አማራ ጠል የሆነ አካሄድ ስር ሰዶ ነው እስከ ዛሬዋም ጊዜ ድረስ ዋጋ እየተከፈለ ያለ። ከዚህ ላይ ተደርቦ ጥያቄ አለኝ። እንግዲህ ይህን በማስመልከት በአንድ ጊዜ እንግዲህ ከኢትዮጵያ መንግስት የሚሰጡት መግለጫዎች ነው እኔ ኮት የማደርገው። ይህን በማስመልከት ብሔራዊ ምክክር ኮሚቴ ያቋቁመናል። በአንድ ጊዜ ተነስተን ህገ መንግስት መቀየር አንችልም፣ ህገ መንግስት በየቀኑ ሊቀየር አይችልም። ስለዚህ ብሔራዊ ምክክር ኮሚቴ መፍትሄ ይሆናል ብሎ ሀሳብ ሁሉም የተስማሙበት ሁኔታ ነበር ያለው አይደለም እንዴ? ሌላው ቀርቶ ተቃዋሚ ፓርቲ ናቸው ወይም ተቀናቃኝ ናቸው የተባሉት ፓርቲዎች ኢዜማን ጨምሮ አብንን ጨምሮ በጥምሩ መንግስት በጠቅላይ ሚኒስትር አብይ አህመድ በጥምሩ መንግስት ይሳተፋሉ።
ይኸውልህ፣ ይሄ በመሰረቱ ከሁለት ዓመት በፊት በነበረው ችግር የተነሳ ምናልባት አብይን እስከ ችግሩ ይዞ ይችን ሀገር ካለሽበት ማቅ ውስጥ ማውጣት ይቻል እንደሆን ብለው ነው። አብንም በዛ ደረጃ ለምን ጥብሩ መንግስት ላይ አወጡም ታዲያ? አሁን ይህ ድርጊት ሲፈጸም እንደ ደግሞ ታውቃለህ አይደለ? እስራኤል ምትኖር የእስራኤልን ፖለቲካ ታውቃለህ አይደለ? አንድ ነገር ሳይስማሙ ሲቀሩ ጥብሩ መንግስት ላይ ይወጣሉ። ነገር ግን አሁን ሚኒስትር ሆነው በስልጣን ውስጥ ተቀምጠዋል። የካቢኔ አባል ናቸው። አባባላይ እኮ የምለው ይህን ማለትም በአንድ ጊዜ የብሔርን ነክ ፖሊሲ ማለትም ቲፒኤልኤፍ የመሰረተውን ፖሊሲ የመቀየር ሁኔታ አስቸጋሪ ሆኖ ሳይሆን አይቀርም ወይ? ጠቅላይ ሚኒስትርማ አብይ አህመድ ሆኖ የጦር ኃይሎች ማለትም የመከላከያው ኃይል ይህንን ድርጊት ለማከርሸፍ ጥረት እያደረገ አይደለም ወይ? ምናልባት የቲፒኤልኤፍ እጅ በከፍተኛ ሁኔታ ስላለበት ነው ወይ? አመለካከትህ ነው? አይደለም። በመሰረቱ ህወሓት የራሱን ስራ እየሰራ ባለ አቅሙ ሞክረዋል። በምን በኩል እንደተመለሰ ይታወቃል። ነገር ግን አሁን የኦሮሞ ፖለቲከኞች ወይም የጠቅላይ ሚኒስትሩን ጨምሮ ከህወሓት ጋር የሚናበብበት ነገር እንዳለ ይታወቃል። ምክንያቱም የጋራ አላማቸው ኢትዮጵያን በሚፈልጓት ልክ እያዩት እንዳልሆነ፣ የኦሮሞ ፖለቲከኞችም ራሱ የሚፈልጉት ኢትዮጵያን ኦሮሞ ኦሮሞ የማስመሰልና በተለይም አማራ የሆነ ነገር ስለማይመቻቸው ነው። ንጹሐኖች ምንም ነገር የማያውቁ ሰርተው ከመብላት የዘለለ የሚያውቁት ነገር የለም። የሚገደሉት ኦሮሚያ ላይ ያለውን አማራ ጥልቶ ኦሮሞን ኦሮሞ አስመስሎ ወይም ካስፈለገም ሀገር ለመመስረት እንደሆነ ነው። ኦኬ፣ እዚህ ላይ ጥያቄ አለኝ። እንደውም ጠቅላይ ሚኒስትር አብይ አህመድ በቲፒኤልኤፍ ከሚወቀሱበት አንዱ ሁኔታ አንድ ኢትዮጵያ የሚል መርሆ አምጥተሃል ተብለው ነው ወረራውም የተጀመረበት ሁኔታ። ጠቅላይ ሚኒስትር አብይ አህመድ የኢትዮጵያን ታሪክ አንተ በሚገባ እንደምታውቅ በሚገባ አውቃለሁኝ። የኢትዮጵያን ታሪክ ታውቃለህ። ጠቅላይ ሚኒስትር አብይ አህመድ የሚባለው ከሆነ እንደተለያዩ የዜና ምንጮች የሚከተሉት ፖሊሲና መርሆ የኢትዮጵያ ነገስታት ሲከተሉት የነበረውን ፖሊሲ አንድ ኢትዮጵያ የሚባለውን ፖሊሲ ነው። ይሄ ነው ቲፒኤልኤፍን አንገብግቦ ለጦርነቱ ያወጣው የሚባለው። ቀስ በቀስም የብሔርን ጉዳይም ወደ ጎን ገሸሽ እያደረጉ ነው ይባላል። ይሄንን አታየውም እንዴ? አይደለም፣ አላየውም። ይሄ የአብይ ፍልስፍና አጠቃላይ የሚፈልገውን እየነገርክ ወደ ፈለግከው አምጣ የሚል እንጂ አብያው የሚፈልጉት የኦሮሞ መንግስት ማቋቋም ነው። አብይ የሚፈልጉት ኦሮሞ ብቻ ነው። ኢትዮጵያ እንደሚፈልጉት ኢትዮጵያ የሚበል ነገር ኢትዮጵያ ነገር ኢትዮጵያ የሚል ነገር አይፈልጉ። አዎ አዎ፣ እንደው እዚህ ላይ አንድ ነገር ልበል። እሺ፣ ሰውየው በንግግሩ ላይ በርካታ ጊዜ ቢያንስ ከአዲስ አበባ ጋር በተያያዘ አዲስ አበባ የሁላችንም የሚለው የሁላችንም መገለጫ ሆና የፌዴራል ዋና ከተማ ነች። አዎ የኝ በሚል እነ እስክንድር ነጋ ደግሞ እኔ እነ እስክንድር ነጋ ፖለቲካቸውን አለምደግፈው አዲስ አበባ የሁላችን የሚለውን ሀሳብ ስላነሱ ብቻ ባልደራስ የሚል ብሎ አይኑ እየተወራጨ የተናገረውን አስታውሳለሁ። ቢሆንስ ቆቆ ጥያቄ ነው እዚህ ላይ አዲስ አበባ የሁላችንም ተብሎ አዲስ አበባ ሁሉም ቦታ የሚነገረው አማርኛ ቋንቋ ነው። መፈክሮቹ አማርኛ ቋንቋ ናቸው። ህንፃዎቹ በአማርኛ ቋንቋ ናቸው። መጽሐፍት ቤቱ ብዙ መጽሐፍ የያዘው በአማርኛ ቋንቋ ነው። አሁንም ቢሆን አብይ የኢትዮጵያን የሚያደርጉት ግንባታ የሚባለውን ነው ከኢትዮጵያ የሚመጣውን ዜና ነው የምነግርህ እኔ የሚባለው አሁንም አብይ የሚከተሉት ፖሊሲ እንደውም የአማራን ንጉሶች የአጼዎቹን ፖሊሲ ነው እየተባሉ እኮ ነው የሚጠየቁት እኮ። በፍጹም አይደለም። እሱ እንዲያውም በ16ኛውና 17ኛው ክፍለ ዘመን የተሰራውን ታሪክ ጀምረው ያልተሳካውን ምናልባት በዚህ ጊዜ በ16ኛው ክፍለ ዘመን ምን ነበር? በ16ኛውና 17ኛው አቶ ያው ይህ እንግዲህ የኦሮሞን መስፋፋት ተከትሎ እንግዲህ በዛ ውስጥ ምን ያህል ብሔር ብሔረሰቦች እንደተሰለቀጡ ይታወቃል። ይህም እነ ፕሮፌሰር አሊ ለአረቦ የተናገሩትን ወይም የሚናገሩትን መስማት ከበቂ በላይ ነው። ስለዚህ አሁን እሱም ይፈልገው በተለያዩ ስብሰባዎች በኦሮምኛ የሚናገራቸውን ኦሮሚያ ላይ ሄዶ የሚናገረውን እኛ ዞኖች ነን የሚያስፈልጉ ነገሮችን ለማድረግ የሚፈልገውን እየነገርክ የምትፈልገውን ስራ የሚል እርካብና መርከብ መቼ ነው እንደዚህ የሚባል ነገር? ሌሎቹን ባለስልጣኖች አሁን የምነጋገረው ዶክተር አብይ ነው፣ ጠቅላይ ሚኒስትር ነው። መቼ ነው እንደዚህ ተብለው ዶክተር አብይ የተናገሩ? ኢትዮጵያ ዶክተር አብይ ደጋግሞ እንደሚሰማው ከሆነ እንደ ኢትዮጵያ ዜና ምንጮች ነው። አሁንም እኔም አንተም ኢትዮጵያ አይደለም ያለ ነው አይደለ? እዚህ ነን ያለ ነው። እንደምንሰማው ከሆነ ዶክተር አብይ የሚሉት ኢትዮጵያ አንድ መሆን አለባት፣ መከፋፈል የለባትም፣ የብሔርን ጉዳይ ከጎን አድርጉ፣ መከላከያ ኃይሉን በጥሩ ሁኔታ መገንባት አለበት፣ ይህን አይነት የቋንቋ አመለካከቶች ከጎን መሆን አለባቸው። እነዚህ ናቸው የሚነገሩት። የማጠቃለያ የመጨረሻ ጥያቄ ነው። ይኸውልህ፣ እንደዛ ካላለማ ቤተ መንግስቱ መቀመጥን አይችልም፣ ያውቀዋል። ስለዚህ የአማራን
ልብ ስስ መሆኑን ያውቃል። እዚህ ላይ በኢትዮጵያ አንድነት ላይ ይህንን ብሎ ካላለ 4 ኪሎ ምኒልክ ቤተ መንግስት እንደማይቀመጥ ይህንን እየተናገር ከአንተ ስራ ስራ እኛ ከታች የምንሰራውን ስራ እንሰራለን የሚል ይሄ እየገደለ ያለው በኢመደበኛ ደረጃጀት ይበለው እንጂ የእነሱ እጅ እንዳለበት የእነሱ መልስ እጅ እንዳለበት ሻሸመኔ ላይ አማራው ሲገደሉ አርፈተኛ መባሉን እንደዚህ እነዚህ ነገሮች ይዘን እስከ ቀበሌ አስተዳደር እስከ ወረዳ አስተዳደር የቆሰሉት ራሱ እነዚያ ልሞት በተጋዳይ ተፍጨርጭሮ አንዳንድ ነገር እንኳ ቢያደርጉ አምቡላንስ እየላኩት ከዚህ ሲያደርጉ የነበሩት አጠቃላይ የሀገሪቱ ችግር ማን ነው ካልከኝ፣ እኔ አጠቃላይ የሚመልሱን እንዲያው ለመመለስ ምራ ተብሎ ኢትዮጵያን አንድነቷን እንደምትሩ ያስጠብቃል ተብሎ አብይ ነበር። አብይ ነው ለሀገሪቱ ችግር አሁን እንደዚህ እናደርጋለን። አቶ ደርበው አንተ አስተያየትን ሰንዝራል፣ እኛ መጠየቅ ያለብን ጥያቄዎች ጠይቀናል። ደግሞ ያነሳቸው ሌሎችም ጥያቄዎችና አመለካከቶች ስላሉ 16ኛውና 17ኛው ክፍለ ዘመን ታሪክን ማንስታል በእውነት በዚህ ጉዳይ ላይ ጥያቄዎች ስለሚኖሩኝ ወደፊት እንደገና መልሰ እናነጋግርሃለን። ሌሎች ታሪካዊ ውይይቶች እናደርጋለን። ጥሩ ውይይት ነበር። ምንም ሀሳብ ለየት ያለ ቢሆንም እኛም ደግሞ ያቀረብናቸው ጥያቄዎች ህዝቡ የሚያነሳቸው ጥያቄዎችና ህዝቡ የሚመለከታቸው ጥያቄዎች ስለሆኑ አመለካከቱን ለማስቀመጥ ሞክራለን። በጣም አመሰግናለሁ አቶ ደርበው፣ በጣም አመሰግናለሁ። ማስታወቂያ፣ ክቡራትና ክቡራን ተመልካቾቻችን፣ ማስታወቂያ ክቡራትና ክቡራን ተመልካቾቻችን፣ ከማስታወቂያ ተመልሰናል። የአየር ጸባይ ሁኔታ ሀይፋ 24 ዲግሪ ሴንቲግሬድ ዛሬ ሌሊት፣ ቴላቪቭ 24 ኢየሩሳሌም 21 ቤርሸባ 20 ኤላት 28 ዲግሪ ሴንቲግሬድ እንዲሁም ነገ ሀይፋ 29 ዲግሪ ሴንቲግሬድ ቴላቪቭ 29 ኢየሩሳሌም 29 ቤርሸባ 35 ኤላት 40 ዲግሪ ሴንቲግሬድ። እንግዲህ ከማስታወቂያ ከመውጣታችን በፊት ከአቶ ደርበው ጋር ያደረግነው ውይይት ሌሎችም ጥያቄዎች ወደፊት ሊኖሩ ስለሚችሉ ተመልሰን በሌላ ጊዜም ለማነጋገር በጎ ፈቃደኛ እንሆናለን። ለየት ያሉ ጥያቄዎችን ከህብረተሰቡ የሚሰነዘሩ ጥያቄዎችን እኔም ሆንኩ ጋቢ በሚገባ እናቀርባለን። አይደለ እንደ ጋቢ ባጭሩ በ30 ሰከንድ። በእውነት አሁን ያለው ጉዳይ በጣም ከባድ አሳሳቢ ነው፣ ግን በጣም አሳሳቢ ነው፣ ከባድ ነው። ውይይት እየተደረገ ነው። ይህ ውይይት ደግሞ ፍሬ ያፈራል ተብሎ ይታመናል። በሁሉም በኩል እኔ የምፈልገው ይህ ነው ብሎ የሚመጣው ሳይሆን ሁላችንም በአንድ ላይ ሆነን በጋራ ምን ማድረግ አለብን፣ በጋራ የኢትዮጵያ ህዝብ ጉዳይ ነው። በትክክል አሁንም የተቋቋመው ኮሚቴ ይህም ራሱ ሁሉም እያንዳንዱ የሚፈልገውንና ጎጡን ብቻ ማየት ሳይሆን እችን አገር እንዴት አድርገን ህዝቡን በአንድ ላይ አድርገን መሄድ እንችላለን የሚለው ሁኔታ በዚህ ላይ እያንዳንዱ የሚፈልገውን ብቻ ሳይሆን በአንድ ላይ የጋራ ጥቅማችን ምንድን ነው የሚለውን ካዩ እና በዚህ የሚሄዱ ከሆነ ይህ አሁን ያለው ግድያ ሊያቆም ይችላል። አሁን ያለው ሁኔታ ግን እያንዳንዱ ጎጡን ብቻ እያየ ስለሆነ ለምን ከጎጥ የመጣህ በሚል ሁኔታ በዚህ ላይም እያንዳንዱ ልክ በአንድ ክልል ወደ አንድ ክልል በሚገባበት ጊዜ ልክ እንደ ውጭ ዜጋና እንደ ሌላ ጠላት የሚታይበት ከሆነ በየጊዜው ግድያና መፈናቀል ከቀይ መባረር ይሄ ራሱ በጣም አስከፊ ነው። እኛ ኢትዮጵያውያን አብዛኛው ማለትም ኢትዮጵያውያን ወጥተው በስደት የሚኖሩ በሌላ ሀገር እየኖሩ ማንም ሳይነካቸው በሀገራቸው ላይ ግን እንደ ስደተኛ ተቆጥረው የሚገደሉት ይህ መቆም ያስፈልገዋል። ኦኬ፣ ክቡራትና ክቡራን ተመልካቾቻችን ለማጠቃለያ እንመለሳለን። አሁን ግን ለአንድ ደቂቃ ያህል በትላንትና ሁለት አዲስ ገቢዎች መጥተዋል። ከፍተኛ አቀባበል ተደርጓል። እንደ ለአንድ ደቂቃ ከተላከልን ቪዲዮ እንመልከትና እንመለሳለን። אני לא יכולה. አመሰግናለሁ ስለ ቅንብሩ ጋቢ። 30 ሰከንድ አለህ፣ ጊዜ የለህም ከዛ በላይ
ለማጠቃለል ትላንትናው የመጡትና አዲስ ገበያው ተጨባጭ ሁኔታ ለማጠቃለል ሞክር 30 ሰከንድ። እንግዲህ በጣም ጥሩ ነው። 148 ወገኖቻችን ወደ እስራኤል ሀገር መጥተዋል። እነሱ የመጡትና ወደፊት ደግሞ ይመጣሉ እቅድ አለ። እንኳን ደህና መጣችሁ ላለው አዲስ የመጡትን ወገኖቻችን እዚህ ቤተሰቦችን የተቀበሉትን ደግሞ እንኳን ደስ አላችሁ። ለሌሎችም ደስታ ይደረሳቸው ነው የምለው። በጣም አመሰግናለሁ ጋቢ። እንግዲህ ለአንተ መልካም ምሽትና መልካም ሌሊት እመኝላለሁ። ክቡራትና ክቡራን ተመልካቾቻችን በዛሬው ዕለት ለተሳተፉት እንግዶቼ በሙሉ ከአቶ ሽሎሞ፣ አቶ ደርበው፣ አቶ ሞቲ፣ ዶክተር መልካሙ ያዕቆብ ለሁሉ ምስጋናን አቀርባለሁ። ጋቢ እንደተለመደው ምስጋና ይገባዋል። አጠቃለል እንግዲህ አብራችሁ ስለቆያችሁ ስለተከታተላችሁ ምስጋናችን ከፍ ያለ ነው። ከጀርባ በመሆን በቴክኒክ ሙያ ስርጭቱ በትክክል እንዲወጣ ለአየር ላደረጉት ጥረት ቶመር ለገሰንና ራሄል ወርቁን ከዛ በተጨማሪም የምስልና ድምፅና ቅንብር አቀነባባሪዎቻችንን ካሌብንና አየልኝን በጣም አመሰግናለሁ። መልካም ሌሊት።